ሰላም ጤና ይስጥልኝ እንደምናችሁ እንደምን ከርማችኋል ለፋየር ስቴት ተጠቃሚዎች ዛሬ በቴሌቪዥን ላይ እንዴት አድርገን ሪሞትን በመጠቀም ከርሰር ማንቀሳቀስ እንችላለን ያ ማለት ደግሞ እንደማንኛውም ኮምፒውተር ላይ እንደምንጠቀመው ማውዝ ማለት ነው ማውዟን ያንቀሳቀስን እንደምንፈልገው ሰርች እንደምናደርገው ሁሉ ይሄንንም ማውዝ በመጠቀም ሰርች ማድረግ እንችላለን ማለት ነው ምን አይነት አፕሊኬሽን ያስፈልገናል እንዴት አድርገን ዳውንሎድ እናደርጋለን የሚለውን አብረን እናያለን ማለት ነው ወደዛው እንሂድ በመጀመሪያ ሰርች ባሯ ላይ እንሆናለን ዳውንሎደር ብለን እንጽፋለን ዳውንሎደር ብሎ እንደዚህ ይመጣልና ክሊክ እናደርገዋለን አሁንም ዳውንሎደር የሚለውን ክሊክ እናደርጋለን እኔ ጋር እንደዚህ ሆኖ ይመጣል ስለጫንኩት ነው እናንተ ጋር ደግሞ ክፍት ነው የሚሆነው እንድንጽፍበት ተደርጎ ነው የመጣው እናንተ ይሄንን reviewvpn.com/mouse የሚለውን ትጽፉና እንደዚህ እንዳስቀምጥኩላችሁ ጎ ትሉታላችሁ በጣም ፈጣን ነው ምንም አይነት አፕሊኬሽን ላይ አያስገባንም ሌላ ቦታ ቀጥታ ነው ዳውንሎድ የሚያደርገው ኢንስታል እንለዋለን ደን እንለዋለን እዚህ ጋር ደግሞ ዴሊት አሁንም ዴሊት እዚሁ ጋር እንዳለን ዳውንሎደር ላይ ወደ ግራ እንደምታዩት ሴቲንግ የሚል አለ ሴቲንግ ውስጥ እንገባለን enable javascript የሚለውን ቼክ እናደርጋለን ሁሉም ሶስቱም ሰረዝ መኖር አለበት enable javascript የሚለው እናንተ ጋር ሰረዝ ላይ ይደረግበት ይችላል ለዛ ነው ላሳያችሁ የሞክሩት እሱን ሰረዝ እናደርግበታለን ማለት ነው አለበለዚያ አይከፍትልንም ማለት ነው እሺ ወደ ሆም ወደሚለው እንሂድ ወደ ዋናው ፔጅ እንደገና ወደ ሆም ላይ እንመጣለን የቱ ጋር ዳውንሎድ እንዳደረገልን እንፈልጋለን ዳውንሎድ የሚያደርግልን ከነዚህ አፕሊኬሽኖች መጨረሻ ላይ ነው አሁን ስላደረግነው እኛ ደግሞ ምን እናደርጋለን ዳውንሎደርን ከላይ እንደምናየው ዝቅ እንልና ሁለተኛው ስቴፕ ላይ ወደ ሌፍት ክሊክ እናደርጋለን ሲኦል የሚል እናገኛለን እሱን ክሊክ እናደርጋለን የሚመጣልን መጨረሻ ላይ ነው አሁንም ወደ ሌፍት ክሊክ እናደርጋለን እንደምታዩት መጨረሻ ላይ አለ ሪሞታችን ላይ 3 ሰረዝ አለ እሱን ክሊክ ስናደርግ ይመጣልና ሙቭ ቱ ፍሮንት የሚለውን እኛ የምንፈልገው ሙቭ ቱ ፍሮንት ነው ወደ ፊት ለፊት እንዲወስድልን ከዛ አሁንም ክሊክ እናደርገዋለን ራው ላይ እንዲያደርጉ ያመጣልናል ሪሞታችን ላይ 6 በተኖች አሉ መሃል ላይ ካለው ከመጀመሪያው ታችኛው ካለችው ሁለተኛው ላይ ያለችዋን ደብል ክሊክ እንደዚህ እንደምታዩት ደብል ክሊክ እናደርጋለን ከርሰሩ ይሄው እንዲመጣልን ማለት ነው እናንቀሳቅሰዋለን ሌፍት ራይት አፕ ኤንድ ዳውን ያደረግን እናንቀሳቅሳለን እንደዚህ ካልመጣልን ግን ምንድነው የምናደርገው ወደ ዋናው ወደ ሴቲንግ እንገባና እዚህ ጋር እንመጣና ሆም ላይ ሴቲንግ ውስጥ እንገባለን ከዛ ሰርች የምናደርገው ማይ ፋየር ቲቪ የሚለውን ነው ከታች ዲቨሎፐር ኦፕሽን አለ እሱ ውስጥ እንገባለን ሁለቱ ኦን መሆን አለባቸው አለበለዚያ ኦፍ ከሆነ ኦን እናደርጋለን አብሶ ኤዲቢ የሚለው ኦን መሆን አለበት እሱ ሜክ ሹር ከሆነን እንወጣለን አሁንም ተመልሰን ከዳሁንም ምናው ላይ ክሊክ እናደርግና እንሞክረዋለን አሁንም ደብል ክሊክ በፍጥነት እናደርገዋለን
ይሄው እንደምታዩት ከርሰሩ እንዲህ ሆኖ ይመጣልናል ማለት ነው። ማንኛውንም ነገር እንደ ኮምፒውተር ላይ ቁጭ ብለን እንደምንፈልገው በዚህ እየፈለግን እያንቀሳቀስን ወደ ላይ ወደ ታች እያደረግን መክፈት መዝጋት እንችላለን ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ሆያ ሆዬ ቲቪን ላይክ፣ ሰብስክራይብ እና ሼር እያደረጋችሁ እንደዚህ አዳዲስ ነገር ሳገኝ እንድለቅላችሁ ቤተሰብ ሁኑ። ሰላም ክረሙልኝ።